ይህ የኢትዮጵያ ቴሌቪዥን ነው። ጤና ይስጥልን ክቡራን ተመልካቾቻችን እንደምንላችኋል 7 ሰዓት ሆኖ ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ የሚደርሰው የአራት ማዕዘን ዜናችን ጀምሯል። አብራችሁ እንድትቆዩ በአክብሮት ነው የምንጋብዘው። ከዚህ ከዋናው ስቱዲዮ ነው ያሸናፊ እንዳለ ዜናዎቹን መራለው እንዲሁም ደግሞ በተለያዩ አካባቢዎች ላይ የሚገኙ ሪፖርተሮቻችን ተጨማሪ መረጃዎችን የሚያደርሱባቸውን ጉዳዮች ይዘናል። የኢትዮጵያ አየር ኃይል 88ኛ ዓመት የምስረታ የማጠቃለያ ባሉን ለማክበር ዝግጅት ያደረገ መሆኑን እየገለጸ ነው። ይሄን የተመለከተ መረጃ ይዘናል። ለዚህ ደግሞ ሪፖርተራችን ተስፋዬ ጫኔ ወደ በኋላ መረጃዎችን የሚያደርሰን ነው የሚሆነው። ወደ አማራ ክልል ስንሻገር ደግሞ ክልሉ ያስተላለፈውን የሰላም ጥሪ ውጤታማ እንዲሆን ለማድረግ የክልሉ አመራሮች ቁርጠኛ መሆናቸውን እየገለጹ ነው። ይሄን የተመለከተ መረጃ ይዘናል። ለዚህ ደግሞ ባልደረባችን ይሄን ዋጋቸው ከባህር ዳር በቀጥታ መስመራችን ወደ በኋላ የምናገኘው ነው የሚሆነው። ቀዳሚ የምናደርገው አርዕስተ ዜናዎች የኢትዮጵያ አየር ኃይል 88ኛ ዓመት የምስረታ የማጠቃለያ ባሉ ለማክበር ዝግጅቶችን እያደረገ መሆኑን አስታወቀ። የአማራ ክልል ያስተላለፈው የሰላም ጥሪ ውጤታማ እንዲሆን እንደሚሰሩ የባህር ዳር ከተማ አመራሮች ገለጹ። ከውጪ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በጋዛ የተኩስ አቁም እንዲደረግ ውሳኔ አሳለፈ። አብራችሁ እንድትቆዩ በድጋሚ በአክብሮት ነው የምንጋብዘው። ቀዳሚ የምናደርገው አጫጭር ዘገባዎችን ነው። ከዳር 2016 ዓ.ም ጀምሮ በዱባይ ሲካሄድ የቆየው 28ኛው የዓለም አቀፉ የአየር ንብረት ለውጥ ጉባኤ በዛሬው ዕለት ይጠናቀቃል። ኢትዮጵያ 28ኛውን የዓለም አቀፉን የአየር ንብረት ለውጥ ጉባኤ ወዳጅን ማበርከት ጨምሮ ለባለ ብዙ ወገን የዲፕሎማሲ ስራ እንደተጠቀመችበት ይጠቀሳል። በጉባኤው በነበረው ተሳትፎ ኢትዮጵያ ያላትን እምቅ የኢንቨስትመንት አቅም ለማስተዋወቅ ያገዙ የተለያዩ የንግድና ቢዝነስ ፎረሞች ተካሂደዋል። ጠቅላይ ሚኒስትር አብይ አህመድ መርቀው የከፈቱት የኢትዮጵያ አረንጓዴ አሻራ አውደ ርዕይ ፓቪሊዮን የበርካታ ሀገራት ቀጠናዊ፣ አህጉራዊና ዓለም አቀፋዊ ተቋማት ልዑካን መጎብኘታቸው ይታወሳል። በፓቪሊዮኑ በርካታ የሁለትዮሽ የጎንዮሽ ውይይቶች የተካሄዱ ሲሆን በዚህም ኢትዮጵያ የአየር ንብረት ለውጥ ለመከላከል እያከናወነች ያለውን ስራ ለጉባኤው ልዑካን በሚገባ ለማስረዳት ያስቻለ ነበር። ላለፉት 13 ቀናት በአረብ ኤምሬትሷ ዱባይ ሲካሄድ የቆየው ይህ ጉባኤ ሀገራት የአየር ንብረት ለውጥ ለመቀነስ የሚያስችል ስምምነት ተፈራርመው ይጠናቀቃል ተብሎ ይጠበቃል። በኦሮሚያ ክልል ስነ ምግባርና ጸረ ሙስና ኮሚሽን ከግማሽ ቢሊዮን ብር በላይ ገንዘብ ከምዝበራ ማዳን መቻሉን አስታወቀም። የኦሮሚያ ክልል የስነ ምግባርና ጸረ ሙስና ኮሚሽን ለ18ኛ ጊዜ ዓለም አቀፍ የጸረ ሙስና ቀን በአዳማ ተከብሯል። ኮሚሽኑ 1800 ሄክታር በላይ መሬትን በጸረ ሙስና ትግሉ ወደ ክልሉ መሬት ባንክ እንዲመለስ ማድረጉ ነው የተገለጸው። የክልሉ የስነ ምግባርና ጸረ ሙስና ኮሚሽነር አብደላ ኦገታ ሙስና የሀገርን ኢኮኖሚ ሰላምና የዜጎችን መብት የሚጎዳ ተግባር በመሆኑ ሁሉም ሊታገለው የሚገባ ነው ብለዋል። ሙስና የሕግ የበላይነት እንዳይከበርና ዜጎች ተገቢ የሆነ መብታቸው እንዳይጠቀሙ ተጽዕኖ የሚፈጥር ተግባር ነው ያሉት ኮሚሽነሩ ይህንን የጋራ ጠላት የሆነውን የሌብነት ተግባር በጋራ መከላከልና መታገል ይገባል ብለዋል። የጨፌ ኦሮሚያ ምክትል አፈ ጉባኤ ኤልያስ ኡመታ መንግስት በጊዜ ሂደት እደርስበታለሁ ብሎ ያቀደው የኢኮኖሚ እድገት ሊሳካ የሚችለው ሙስናን በአግባቡ መታገልና
ማስክ ረስ ይቻል ነው ብለዋል ዘገባው የሪፖርተራችን አቤል ሙልጌታ ነው። ኢትዮጵያ በተለያዩ የትምህርት መራግብሮች ለ120 የደቡብ ሱዳን ዜጎች የነጻ የትምህርት ድል ሰጠች። በጁባ የሚገኘው የኢትዮጵያ ኤምባሲ ለተማሪዎቹ ባዘጋጀው የሽኝት ፕሮግራም ላይ የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ነቢል ማህዲ ባደረጉት ንግግር የነጻ የትምህርት ድል ላገኙ ተማሪዎች እንኳን ደስ አላችሁ ብለዋል። ኢትዮጵያ መንግስት በሁለቱ ሀገራት መካከል በአቅም ግንባታና በሰው ኃይል ለማዘርፍ ያለውን ግንኙነት ለማጠናከር ቁርጠኛ መሆኑንም ገልጸዋል። በፕሮግራሙ ላይ የተገኙት የደቡብ ሱዳን የከፍተኛ ትምህርት ሳይንስና ቴክኖሎጂ ምክትል ሚኒስትር ዶክተር አዲል አትናኒሲዮ የኢትዮጵያ መንግስት በትምህርትና በአቅም ግንባታ እያደረገ ያለውን ድጋፍ አድንቀዋል። አባይ ባንክ አክሲዮን ማህበር በዋግምራና በሰሜን ጎንደር አካባቢዎች በድርቅ ለተጎዱ ወገኖች እርዳታ የሚውል የ10 ሚሊዮን ብር ድጋፍ አደረገ። ድጋፉን የአባይ ባንክ ዋና ስራ አስፈጻሚ የኋላ ገሰሰ ለአማራ መልሶ ማቋቋምና ልማት ድርጅት ዋና ዳይሬክተር አለማየሁ ዋሴ አስረክበዋል። አባይ ባንክ በተለያዩ ጊዜያት በኢትዮጵያ ተከስተው ለነበሩ ማህበራዊ ቀውሶች ድጋፍ በማድረግ አጋርነቱን ሲያሳይ መቆየቱን ያስታወሱት የባንኩ ዋና ስራ አስፈጻሚ በቀጣይም በሀገራችን ለሚከሰቱ መሰል ችግሮች ድጋፍ በማድረግ ተቋማዊ ኃላፊነቱን ለመወጣት ዝግጁ መሆኑን ገልጸዋል። የአማራ መልሶ ማቋቋምና ልማት ድርጅት ዋና ዳይሬክተር አለማየሁ ዋሴ በበኩላቸው አባይ ባንክ ማህበራዊ ኃላፊነቱን ከመወጣት አንጻር በየጊዜው ንቁ ተሳትፎ እያደረገ በመሆኑ ምስጋናቸውን አቅርበዋል። በባንኩ የተደረገው ድጋፍ ለሚያስፈልጋቸው ዜጎች በድርጅታቸው በኩል በፍጥነት እንደሚደርስ መግለጻቸውን ከባንኩ የተገኘው መረጃ ያመለክታል። ክቡራን ተመልካቾቻችን ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘውን የአራት ማዕዘን ዜናዎቻችን ነው የተከታተላችሁ የምትገኙት። አሁን ደግሞ በቀጥታ መስመራችን ላይ ተገኝተው ሪፖርተሮቻችን ተጨማሪ መረጃ ወደሚያደርሱብን ጉዳይ ነው የምናልፈው። ተስፋዬ፣ አንተን ቀዳሚ ላድርግ፣ የሄደው ወደ በኋላ ላይ ወደ አንተ መለሳለሁ። የኢትዮጵያ አየር ኃይል 88ኛ ዓመት የምስረታ የማጠቃለያ በዓሉን ለማክበር የተለያዩ ዝግጅቶችን እያደረገ ይገኛል። በዓሉ በመጪው ቅዳሜ በተለያዩ ዝግጅቶች የሚከበር ሲሆን ቀደም ብሎም የተለያዩ ሀገራት አየር ኃይል የስራ ኃላፊዎች የሚሳተፉበት ፎረም እንደሚካሄድ ይጠበቃል። አዳዲስ የወደፊቷ የአየር ኃይል መሪዎችም በዕለቱ ይመረቃሉ ተብሎ ይጠበቃል። ቀደም ብለን እንዳልነው በዚህ ጉዳይ ላይ ተጨማሪ መረጃ የሚያደርሰን ሪፖርተራችን ተስፋዬ ጫኔ ነው። ተስፋዬ፣ እንደምን ውለሃል? ለበዓሉ እየተደረገ ያለው ዝግጅት ምን ይመስላል? አንተ ደግሞ በስፍራው ላይ ነው ያለኸው፣ ምን ታዘብክ የሚለውን ጠቅለል አድርገህ ንገረን። አመሰግናለሁ። እንደምን ዋልክ አሸናፊ። ቀደም ሲል እንዳልከው የኢትዮጵያ አየር ኃይል ከተመሰረተ 88 ዓመታትን አስቆጥሯል፣ እንደ አየር ኃይል ማለት ነው። እንግዲህ ይህንን 88ኛ ዓመቱን በተለይ የምስረታ በዓሉን ለማክበር የተለያዩ ዝግጅቶችን እያከናወነ ነው የሚገኘው። በተለይ ቀደም ሲል ከሰሞኑም ስናነሳው እንደነበረው የኢትዮጵያ አየር ኃይል የተመሰረተበት በተለይ እንደ አየር ኃይል የመጀመሪያው ትውልድ ኢትዮጵያዊ አዛዥ ተመድቦለት አየር ኃይል የሚለው ጽንሰ ሀሳብ ከተጀመረ 88 ዓመታት ተቆጥሮታል። ይህም የሆነው እንግዲህ ህዳር 1928 እንደነበር ይታወሳል። ይህንን ቀን በቋሚነት ለማሰብ በቋሚነት ለማክበር ዝግጅቶች እየተደረጉ ነው የሚገኘው። በእርግጥ የዘንድሮው የህዳር ሀያው በዓል በተለያዩ ምክንያቶች በተለያዩ ዝግጅቶች እየተከበረ እስካሁን ደርሷል። የማጠቃለያ ፕሮግራሙ ግን ቀደም ሲል እንዳነሳ ነው በመጪው ቅዳሜ በተለያዩ ዝግጅቶች ነው የሚከበረው። ይህ ዝግጅት እንግዲህ በሰፊውና ደመቅ ባለ ሁኔታ ነው የሚከበረው። ለዚህም የኢትዮጵያ አየር ኃይል አሁን የምንገኝበት እዚህ ቢሾፍቱ የሚገኘው የአየር ኃይል ዋና መስሪያ ቤት የተለያዩ ዝግጅቶችን እያከናወነ መሆኑን ተመልክተናል። በተለይ እንግዲህ በቅዳሜ ላይ ከሚጠበቁ ዝግጅቶች መካከል የአየር ኃይል የኢትዮጵያ አየር ኃይል ከተባበሩት አረብ ኤሚሬቶች የአየር ኃይል ጋር በጋራ በመሆን ሰፊ የሚባልና በተለይም በታሪክ ለመጀመሪያ ጊዜ የሌሎች ሀገራት የሚሳተፉበት የአየር ላይ ትርኢት እንደዚሁም ሰፋ ባለ ሁኔታ የሚከናወን እንደሆነ ነው የሚጠበቀው። በዚህም ላይ ለመሳተፍ እንግዲህ በዚህ ላይ ዝግጅት ለማድረግ ከሰሞኑ እኛ ከተገኘንበት ቀናቶች ጀምሮ እንደዚሁም በዛሬው ዕለትም የኢትዮጵያ አየር ኃይልና የተባበሩት አረብ ኤሚሬቶች አየር ኃይሎች በጋራ ሆነው የአየር ላይ ትርኢት የልምምዶችን እያከናወኑ ነው መሆኑን ነው መመልከት
መመልከት የቻልነው ከማለዳው ጀምሮ አሁንም ከደቂቃዎች በፊት ጀምሮ እንደዚሁም የአየር ኃይል መመዱ በሰፊው ሲከናወንና ለቅዳሜው ዝግጅት ሰፊ እንቅስቃሴ እየተደረገ መሆኑን ተመልክተናል። ከዛ በተጨማሪ እንግዲህ ግቢው ካሁን በፊት እንደምናውቀው በጣም በጫካ የተወረሰና መሃል ላይ በነበሩ ክፍተቶች ምክንያት አየር ኃይል በመውደቅ ደረጃ ላይ ያለ መስሪያ ቤት እንደነበር ይታወሳል። ነገር ግን ባለፉት 5 ዓመታት ይህንን ተቋም ወደ ነበረበት ለመመለስና ስመገናናነቱን ለመመለስ የተለያዩ የሪፎርም ስራዎች ሲከናወኑ እንደነበር ይታወሳልና አሁን ላይ እንግዲህ በተከናወኑ ስራዎች ምክንያት በርካታ አየር ኃይሉ በርካታ አዳዲስ ትጥቆችን እንዲታጠቅና የነበሩትንም ደግሞ በራሱ ባለሙያዎችና ከሌሎች እውቀቶችን በመውሰድ እንደዚሁም አፕዴት የማድረግና ወደ ቆመው የነበሩ አውሮፕላኖች ወደ በረራ እንዲመለሱ በርካታ ስራዎችን እየተሰሩ ነው የሚገኘው። ይህም ጫካ የነበረው የአየር ኃይል ግቢም አሁን ላይ በርካታ አካባቢው ተመንጥሮና አዳዲስ ምቹ የስራ ኢንቫይሮንመንት ወይም ምቹ የስራ አካባቢ ለመፍጠር በሚደረገው ሂደት በርካታ አካባቢ ስራዎች ተሰርተውለት በአማረ ሁኔታ ነው የሚገኘው። እንግዲህ ይህ በአጠቃላይ በተለይ የውጊያ መሰረተ ልማት የሚባሉ ስራዎችም እየተከናወኑለት ነው የሚገኘው። ባለፉት 2 ዓመታት በተለይ ደግሞ በራሱ ባለሙያዎች እነዚህን የውጊያ መሰረተ ልማት የሚባሉ መሰረተ ልማቶችን የውሃ፣ የመብራት በጣም ዘመናዊ የሚባል ስቴዲየምን በመገንባት የአውሮፕላን ማሳረፊያዎችን ምናልባት ከጀርባ መከታተል የሚችሉ ከሆነ ተመልካቾችም እንደዚሁም የአውሮፕላኖች ማረፊያዎችን የመሳሰሉ ሜዳዎችን በጥራትና እንደዚሁ ስታንዳርዱን በጠበቀ መልኩ ስራዎች ሲከናወኑ እንደነበር በተለይ እነዚህ ስራዎች የተከናወኑት ደግሞ በራሱ ባለሙያዎችና እዚሁ በስራ ቤቱ ላይ ያሉ ባለሙያዎች ነው ስራውን የሰሩት። ይህን እንግዲህ በቢሊየን የሚቆጠር ብርን ማዳን መቻሉና ሌሎች ባለሙያዎች ቢሰሩት ኖሮ ይህንን በቀላሉ ማዳን እንደማይቻል፣ ነገር ግን በራሱ ባለሙያዎች መስራት በመቻሉ ምክንያት በርካታ ብሮችን ማትረፍ ስለመቻሉ ነው የተገለጸልን። እንግዲህ በአጠቃላይ ለቅዳሜው ዝግጅት በርካታ ስራዎች እየተከናወኑ ነው የሚገኙት በአየር ኃይል ግቢ። በነገው ዕለትም እንግዲህ በተለይ ከሌሎች የአፍሪካ ሀገራት ጋር የልምድ ልውውጥ ይደረግበታል ተብሎ የሚካሄድ አንድ ፎረም አለ። የበርካታ ሀገራት የአየር ኃይል የስራ ኃላፊዎች ተገኝተው በዚህ ፎረም ላይ ይካፈላሉ ተብሎ ነው የሚጠበቀው። ይህም አንዱ ዝግጅት ነው። በቅዳሜ ዕለትም ደግሞ እንደዚሁም አየር ኃይል በተለይ ከበረራ በተጨማሪ የወደፊቷን አየር ኃይል በተለይ የኢትዮጵያን አየር ኃይል የሚረከቡ መሪዎችና የሚጠበቅባቸውን ስታንዳርዱን ያሟሉ የወደፊቷ የአየር ኃይል መሪዎችም እንደዚሁ በዚህ ዕለት ይመረቃሉ ተብሎ ነው የሚጠበቀውና ይሄ በዓል እንግዲህ በቅዳሜ ዕለት ከመካሄዱ በፊት አሁን ላይም ቀናቶች ይቀራሉ። እነዚህ የቀሩ ዝግጅቶችም በሰፊው ይከናወናሉ ተብሎ ነው የሚጠበቀውና አሁን ግን እዚህ አየር ኃይል ግቢ ውስጥ ያለው አጠቃላይ ዝግጅት በጣም ደስ የሚልና ምናልባትም የኢትዮጵያ አየር ኃይልን የወደፊት እቅዱን የሚያሳዩ በርካታ ስራዎች እየተከናወኑ ነው የሚገኘው። አጠቃላይ እዚህ አየር ኃይል ግቢ የተመለከትናቸው ዝግጅቶች እነዚህ ናቸው። አሸናፊ፣ ወደ አንተ። ተስፋዬ፣ ለመረጃዎቹ ከልብ እናመሰግናለን። መልካም ቀን ይሁንልህ። ክቡራን ተመልካቾቻችን፣ የአየር ኃይልን የተመለከቱ ዜናዎች ተጨማሪ ዜናዎች አሉን፣ ወደ በኋላ ላይ ወደ እናንተ የምናደርስ ነው የሚሆነው። አሁን ግን ወደ አማራ ክልል እንውሰዳችሁም። የአማራ ክልል ያስተላለፈውን የሰላም ጥሪ ውጤታማ እንዲሆን እንደሚሰሩ የባህር ዳር ከተማ አመራሮች ገልጸዋል። የተላለፈውን የሰላም ጥሪ አተገባበር አስመልክቶ የባህር ዳር ከተማ አመራሮች ውይይት አካሂደዋል። የአማራ ክልላዊ መንግስት በክልሉ ግጭት እንዲቆምና ዘላቂ ሰላም እንዲሰፍን ለማድረግ የሰላም ጥሪ ማስተላለፉ በመድረኩ ተገልጿል። ይህንን የሰላም ጥሪ በአግባቡ በመፈጸም ሂደት ከቀበሌ ጀምሮ በየደረጃው ያለው የመንግስት አመራር ሚናውን በአግባቡ ሊወጣ እንደሚገባ የባህር ዳር ከተማ ምክትል ከንቲባ አስሜ ብርሌ ገልጸዋል። ከዚህ ጉዳይ ጋር በተያያዘ ተጨማሪ መረጃ ሊያደርሰን ሪፖርተራችን ይሄነው ዋጋቸው ከባህር ዳር በቀጥታ መስመራችን ላይ ነው የሚገኘው። ይሄነው እንደምን ውለሃል? ቀደም ሲል እንግዲህ መንግስት የተለያዩ ጥሪዎችን ሲያቀርብ እንደነበረ እናስታውሳለን። እንዲሁም ደግሞ ክልሉም ጥሪዎችን እያቀረበ ነው። ይሄ የቀረበውን ጥሪ ተከትሎ የባህር ዳር ከተማ አመራሮች ዝግጅታቸው ወይም ደግሞ ተግባራዊ ለማድረግ እያደረጉት ያለው ቁርጠኝነት ምን የሚመስል ነው የሚለውን አድርሰን አመሰግናለሁ። አሸናፊ እንደምን ዋልክ። እንግዲህ ቀደም ሲል አንተም በመግቢያህ እንዳነሳኸው በዚህ በባህር ዳር ከተማ በትላንትናው ዕለት መንግስት ያስተላለፈውን የሰላም ጥሪ አስመልክቶ እሱን ተግባራዊ ለማድረግ በሚቻልበት ጉዳይ ላይ የባህር ዳር ከተማ አስተዳደር አመራሮች እየመከሩ ነው የሚገኙት። ከቀበሌ ጀምሮ እስከ ከተማ አስተዳደሩ ከፍተኛ የስራ ኃላፊዎች ጭምር የተገኙበት መድረክ ነበር። እንግዲህ ይሄ የሰላም ጥሪ ህዝቡ በከፍተኛ ሁኔታ በጉጉት ሲጠብቀው የነበረ ለህዝቡ ጥያቄ ምላሽ መስጠት የሚያስችል ስለመሆኑ ነው በመድረኩ ሲነሳ የነበረው። የባህር ዳር ከተማ ምክትል ከንቲባ አቶ አስሜ ብርሌ በወቅቱ እንደገለጹት በተለያዩ አጋጣሚዎች በዚህ በባህር ዳር ከተማ ላይ ከዚህ በፊት
ከህዝቡ ጋር የተገናኘንባቸው መድረኮች ነበሩ። በእነዚህ መድረኮች ሁሉ ህብረተሰቡ ሲያነሳ የነበረው ጥያቄ የሰላም እድሎች ይከፈቱ፣ የሰላም አማራጮችን ማፈላለግና ችግሮችን ግጭቶችን በዛ መልኩ ማስቆም ይገባል የሚሉ ሐሳቦች ይነሱ ነበር። ስለዚህ በትላንትናው ዕለት የአማራ ክልል መንግስት ያስተላለፈው የሰላም ጥሪ ለነዚህ የህብረተሰብ ምላሾች ጥያቄዎች ምላሽ የሚሰጥ ነው የሚል ነገር አንስተዋል በመድረኩ ላይ። ስለዚህ ይሄ የሰላም ጥሪ ደግሞ በባህር ዳር ከተማ በአግባቡ ተፈጻሚ እንዲሆን ከቀበሌ ጀምሮ ያለው የመንግስት መዋቅር የተለያዩ አመራሮች ሚናቸውን በአግባቡ እንዲወጡ ጭምር አሳስበዋል በመድረኩ ማለት ነው። እንግዲህ አመራሮቹ ጥሪ የተደረገላቸው የቀድሞ ታጣቂዎች ወደ ከተማዋ በሚገቡበት ሰዓት በተሐድሶ ማዕከላት በአግባቡ ተቀብለው ተገቢው የሆነ አገልግሎት እንዲያገኙ ማድረግ፣ ከምግብ ከህክምናና የመሳሰሉ አገልግሎቶችን መስጠትን ጨምሮ የተለያዩ የስነልቦና ምክሮችን መስጠት ይተበቀባቸዋል ማለት ነው። ከመጨረሻ ላይም ከነዚህ ከታድሶ ማዕከላቱ በሚወጡበት ሰዓት ወደ መደበኛ ህይወታቸው እንዲገቡና እንዲለማመዱ ደግሞ አስፈላጊውን ትብብር የማድረግ ስራዎች ይተበቀባቸዋል ማለት ነው። ስለዚህ የከተማ አስተዳደሩ አመራሮች በዚህ በኩል ራሳቸውን ማዘጋጀትና በቁርጠኝነት ወደ ስራ መግባት እንደሚገባቸው ጭምር ነው በመድረኩ ያነሱት። እንግዲህ የመድረኩ ተሳታፊዎችም ይሄ የሰላም ጥሪ የባህር ዳር ከተማን ብቻ ሳይሆን አጠቃላይ በክልሉ ዘላቂ ሰላም እንዲሰፍን ሁነኛ መፍትሄ ነው፣ በመንግስት የተከፈተ የሰላም በር ነው፣ ይህንን ተፈጻሚ ለማድረግ ደግሞ በየድርሻቸው የበኩላቸውን እንደሚወጡ ጭምር አረጋግጠዋል። የባህር ዳር ከተማ የብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ ሞላ ሁሴንም ባህር ዳር ከተማ ላይ በዚህ ግጭት ምክንያት በርካታ የልማት ተግባራት ተስተጓጉሎ ነው የሚገኙት። የተለያዩ ፕሮጀክቶች ግንባታቸውን በሙሉ አቅም ማከናወን አልተቻለም። ከዚህ በፊት የተጀመሩትን ብቻ አይደለም፣ ወደፊት በዚህ ዓመትም ጨምሮ ሊጀመሩ የታሰቡ የተለያዩ ልማት ፕሮጀክቶች ነበሩ። እነዚህን መጀመር አልተቻለም በጸጥታ ችግሩ ምክንያት። ስለዚህ አሁን የተከፈተው የሰላም በር በመንግስት በኩል የተላለፈው የሰላም ጥሪ በባህር ዳር ከተማ ላይ ያለውን የልማት እንቅስቃሴ በሙሉ አቅም መፈጸም እንዲቻል ከፍተኛ እድል የሚፈጥር መሆኑን አንስተዋል። ከዛም ውጭ እንግዲህ አሁን ባህር ዳር ከተማ ላይ የኢኮኖሚ እንቅስቃሴው በጣም በከፍተኛ ሁኔታ የተቀዛቀዘ መሆኑን በጸጥታ ችግሩ ምክንያት አንስተዋል። ይሄንን የተቀዛቀዘ ኢኮኖሚ ደግሞ ከተማዋን ወደ ሰላም በመመለስ እንደገና ማነቃቃት እንደሚቻል አንስተዋል። የተለያዩ ፋብሪካዎች በዚሁ በጸጥታ ችግር ምክንያት ግብአቶችን ከሌሎች አካባቢዎች ማግኘት ባለመቻላቸው ስራዎችን አቁመዋል። ስራዎችን በማቆማቸው ደግሞ በርካታ የተቀጠሩ በውስጣቸው የተቀጠሩ ሰራተኞች ስራ አጥ የሆኑበትም አጋጣሚ አለ። ስለዚህ ይህን ሁሉ ቀውስ ለመፍታት የሰላም ጥሪው ሁነኛ አማራጭ ነው። ይህንን ተግባራዊ ለማድረግ ደግሞ አመራሩ ቁርጠኛ ሊሆን ይገባል የሚል ነገር አንስተዋል። በዚህ ሂደት ደግሞ ህብረተሰቡን ቤተሰብ ባለቤት የማድረግ ስራም መከናወን እንዳለበት ነው የተነሳው። በተሳሳተ አማራጭ የኃይል መንገድን መርጠው የሄዱ ኃይሎች ወደዚህ ወደ ሰላም መንገድ በሚመለሱበት ሰዓት ህብረተሰቡ ተገቢ የሆነ አቀባበል፣ ተገቢ የሆነ ትብብር እንዲያደርግላቸው፣ በተለይ ደግሞ የሃይማኖት አባቶችና የሀገር ሽማግሌዎች የተሳሳቱ ወገኖች ወደ ሰላም እንዲመጡ በማድረግ ሂደት የስራው ባለቤት ሆነው ከመንግስት ጎን ቆመው በአግባቡ የሰላም ጥሪው እንዲፈጸም የበኩላቸውን ስራ እንዲሰሩ ጭምር ጥሪ ተላልፏል ማለት ነው። በአጠቃላይ የአመራሮቹ ቁርጠኝነት በዛሬው መድረክ የነበረው ይህንን ነው የሚመስለው። አሸናፊ ይሄ ነው። ለመረጃዎቹ ከልብ እናመሰግናለን። መልካም ቀን ይሁንልህ። እዚሁ አማራ ክልል ጉዳይ ላይ እንቆያለን። ፍላጎትን በኃይል ማሳካት ስለማይቻል ለሰላማዊ ውይይት ቅድሚያ ልሰጥ እንደሚገባ የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው ተናግረዋል። ኃላፊው ከህግ ውጭ የሚመጣ አስተሳሰብ ተቀባይነት የለውም ብለዋል። ከሰላማዊ ውይይትና ከዲሞክራሲ ስርዓት ግንባታ ውጪ ፍላጎትን በኃይል መጫን እና ማስፈጸም የማይቻል መሆኑን እና ይሄው ጉዳይ የተቀለበሰ በመሆኑ በአሁኑ ሰዓት የሰላም ጥሪ ማድረግ በጣም በእጅጉ አስፈላጊ ነው። አንደኛው ይሄ ነው። ሁለተኛው ጉዳይ በነበረው ቅስቀሳና ማህበረሰባችንና ወጣቱ የሚመለከታቸው ክፍሎች አሁን የተፈጠረውን ቀውስና ብጥብጥ እንደ ምክንያት በማድረግ ወደ ቀውስ ውስጥ የገቡ ወገኖቻችን ይሄን እድል አግኝተው ሰላማዊ ሁኔታውን ተገንዝበው ከሰላም አማራጭ የሚገኘው ትርፍ በጣም ትልቅ መሆኑን ተገንዝበው ወደ ማህበራዊ ህይወታቸው እንዲመለሱና
መንግስት ለሰላም ያለው ቁርጠኝነት እና ፍላጎት በተገዩ መንገድ ተረድተው ሰላማዊ ህይወታቸውን እንዲያመቻቹ በር የመክፈት ስራ ስለሚጠበቅ ነው። ሐላፊው በግጭትና በብጥብጥ የሚመጣ መሰረታዊ ለውጥ አይመጣም ሲሉም ተናግረዋል። እነዚህ ኃይሎች እኛም ባጀንዳነት መንግስትም ለመንግስት ሲቀርቡ የነበሩ መሰረታዊ ጥያቄዎች በውስጡ አለበት። ለምሳሌ የአማራ ክልልም ይሁን የኢትዮጵያ ህዝቦች ጥያቄ የጋራ ጥያቄ ሊሆኑ የሚችሉም የተናጠል እይታም ያላቸው በዜጎች ነጻነት በህገ መንግስት ዙሪያ በወሰንና ማንነት በኢኮኖሚ እኩል ተጠቃሚነት በተጨማሪም የመልካም አስተዳደር ችግሮች ሰፋ ያለ ችግሮች አሉ። እነዚህም በጊዜውና በሰዓት መንግስት እየፈታ መልስ እየሰጠ ባለመሄድ የቆዩ የተጠራቀሙ ሐሳቦችና አጀንዳዎች ስላሉ ህብረተሰቡም ያዳመጠበት ነገር ግን እነዚህ ጥያቄዎች እንዳሉ ቢሆንም መንግስትና ፓርቲው የሚፈታቸው ሆኖ ሳለ በውይይትና ባጠረና በረጅም ጊዜ የሚፈቱት ለይቶ መንግስት ባለመፍታቱ የመልካም አስተዳደር ችግር በመፈጠሩ በእነዚህ ምክንያት የመጣ ግጭት ነው፣ ይሄ ወለደው ነው። ነገር ግን እንዳላችሁት ይሄ ችግር የሚፈታው በነውጥና በመጥብጥ ሳይሆን በህግና በስርዓት መሆን አለበት። አምራች ኢንዱስትሪዎችን በማጠናከር ከውጭ የሚገቡ ምርቶችን በሀገር ውስጥ ምርት ለመተካት ልዩ ትኩረት ሰጥቶ እየሰራ እንደሚገኝ የኢንዱስትሪ ሚኒስቴር አስታወቀም። ኢትዮጵያ ታምርት እኛም እንሸምት በሚል መሪ ቃል የእኛ ምርት ኤግዚቢሽንና ባዛር በስካይ ላይት ሆቴል ተከፍቷል። ሪፖርተራችን ቅድስት ማመው በዚህ ጉዳይ ላይ ተጨማሪ መረጃ አላት። ዛሬ የተከፈተው ኤግዚቢሽንና ባዛር የኛ ምርት የተሰኘ ነው። እስከ ታህሳስ 7 ድረስም ይቆያል፣ በዚህ በስካይላይት ሆቴል ማለት ነው። ኤግዚቢሽኑን የከፈቱት የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ፣ የኢንዱስትሪ ሚኒስትር መላኩ አለበል እንዲሁም ደግሞ የኢንተርፕራይዞች ልማት ዋና ዳይሬክተር ዶክተር አለባቸው ንጉስ ናቸው። እንግዲህ ይህ በዚህ ኤግዚቢሽን እንግዲህ የሚጠበቁ በርካታ ነገሮች አሉ። ህዝቡ ምርቶቹን በማየት ብቻ ሳይሆን እንዲገዛም እንዲሸምትም ይጠበቃል። እስካሁን ድረስ በነበረው የኢትዮጵያ ታምርት እንቅስቃሴ ማለት ነው በርካታ ድርጅቶችና ፋብሪካዎች ወደ ምርት እንዲገቡ ተደርጓል። ነገር ግን ምርቶቹ አሁንም ቢሆን የውጭ ምንዛሪን በመቀነስ ላይ ለውጥ ቢያመጡም በቂ አይደለም ነው የተባለው። እነዚህ ምርቶች መመረታቸው እንዲሁም ለገበያ መቅረባቸው ጥራታቸውን የሚጠብቁ መሆናቸውና በሌላው ህብረተሰብ ዘንድ ተፈላጊ መሆናቸው በዚህ በዘርፉ የተሰማሩ አካላትን ያበረታታል፣ ይደግፋል። ስለዚህ ህብረተሰቡ ምርቶቹን በመግዛት በግልም ሆነ በመንግስት ደረጃ ምርቶቹን በመግዛት ሊተባበራቸው ሊያግዛቸው ይገባል የተባለው። ይህ ብቻ አይደለም፣ የሀገር ውስጥ ምርትን በመጠቀም መልመዳችን የውጭ ምንዛሪያችንን ለመቀነስ ወይም ደግሞ ለመቆጠብ ያስችላል። እንዲሁም ደግሞ እነዚህ ኢንተርፕራይዞች ወይም እነዚህ ተቋማት ሰፊ የስራ እድል የሚፈጥሩ ከመሆናቸው ጋር ተያይዞ በርካታ የሰው ኃይልን የያዙ ናቸው እና ብዙዎችን የሚያስተዳድሩ ናቸው። ስለዚህ ይህንንም ነገር ለማድረግ ያስችላል። እንግዲህ በእነዚህ 3 እና 4 ቀናት በሚኖረው ኤግዚቢሽን ይህንን ኤግዚቢሽን 50,000 ሰዎች ያህል መጥተው ይጎበኙታል፣ እንዲሁም ደግሞ ምርቶቹን ይሸምታሉ ተብሎ ይጠበቃል። ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘውን የአራት ማዕዘን ዜናችንን ነው እየተከታተላችሁ የምትገኙት። አብራችሁን ቆይታ ስታደርጉ ካፍታ ቆይታ በኋላ የደቡብ ኦሞ ዞን በና ጸማይ ቅርጻ ቅርጽንና የአሪ ዞን ባህላዊ ጨዋታን የተመለከተ መረጃ ወደ እናንተ የምናደርስ ይሆናል። ዜናዎቻችን ይቀጥላሉ፣ አብራችሁን ቆዩ። የዛሬ 10 ዓመት ገና በቂ አማራጭ ባልተመቻቸበት በዚያ ጊዜ እየተመኙ ያላገኙትን እየፈለጉ ያጡትን
ለህይወቱ ገዛ ለነፍሱም ፎይታ የሚሰጠውን ከወለድ ነጻይ ባንክ አገልግሎት በሀገራችን አስተዋወቀን። የሸሪዓን መርሆች መሰረት ባደረጉና በተመቻቹ የፋይናንሲንግ አማራጮች ችግሩን ፈተው ስራውን የሚያቀላጥፉበት ንድል እንዲሁም ፍላጎቶን ያማከሉ የቁጠባና የዲጂታል ባንኪንግ አገልግሎቶችን ያቀርብን ከርሶ ጋር 10 አመታትን አብረን ተጉዘናል። ስኬታማ ምዕራፍ ብሩህ ተስፋ ሲቢኢ ኖር የተሟላ ከወለድ ነጻ የባንክ አገልግሎት ያሳለፍናቸውን 10 የስኬት አመታት ተመርኩዘን 1000 የከፍታ አመታትን በወዳጅነት እንዘልቃለን። እናመሰግናለን። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጥልን የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆናል። ከአንድ ክፍለ ዘመን በላይ በተሻገሩ ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበረከቶች ይስራ እድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነ 115 አመታትን ይዘልቅ። አሁንም ባብሮነት ወደፊት የኢትዮጵያ ልማት ባንክ የልማት አጋሩ። ተመልካቾቻችን አሁን ደግሞ የአየር ኃይልን የተመለከቱ ዘገባዎቻችን ወደ እናንተ እናደርሳለን። የኢትዮጵያን አየር ክልል ደህንነት በሚገባ ማስጠበቅ የሚያስችሉ ወጣት አብራሪዎችን ያፈራ መሆኑን የአየር ኃይል የበረራ ትምህርት አስታወቀም። በመጪው ቅዳሜ በኢትዮጵያና በተባበሩት አረብ ኤሚሬቶች አየር ኃይሎች የሚከናወነው የአየር ትርኢትም ትምህርት ቤቱን አዳዲስ ልምድና ቴክኖሎጂ ለመቅሰም እንደሚያስችሉ ተገልጿል። ተስፋዬ ጫኔ ተጨማሪ አለው። የኢትዮጵያን ዳር ድንበርና ሉዓላዊነት በማስከበር በኩል የራሱ የሆነ አኩሪ ታሪክ ያለው የኢትዮጵያ አየር ኃይል በተለያየ አጋጣሚ ለሀገር ዳር ድንበር ዋጋ የከፈሉ ፓይለቶችን በማፍራት ተወዳዳሪ የለውም። ይህ ተቋም ታዲያ አሁን ላይ ይህንን ታሪኩን ለማስቀጠል የተለያዩ ወጣት አብራሪዎችን በማሰልጠን ላይ ይገኛል። እዚህ አባሎኝ ኤርፎርስ ፓይለትም ሆኜ ኦል ወታደር ራሱ ሆኜ ለማገልገል በጣም ነው ወደፊት ያለውን ጆርኒ ራሱ ሞር እንድሰራና ወደፊት ጥልቅ ነገር ለመስራት ያቀርኩት እዚህ ከገባ ነው። ለሀገር ሶቨሬኒቲ ለዋላዊነት ለማስከበር ስንት የተዋደቁና ትልቅ ሰዎች ጋር ስትውል እሱ ራሱ ሞር ከአንተ በደንብ ሰርተ ከነሱ የተሻለ ከነሱ በላይ ሰርተ ሀገርን ለምትፈልገው ደረጃ ለማብቃት የራስን ጥረት ታደርጋለህ። ታሪክ እየዘከራቸው የሚኖሩ ትላልቅ ፓይለቶች አሉን። እኔም እነሱን ታሪክ በመስማት እነሱን ታሪክ በማነብባቸው ታይም ሁሉ ሞቲቬት የሚሆንበት ነገር ነውና በእነሱ ታሪክ ላይ ተንሰርሼ እኔም ዛሬ ነገ እኔን የራሴን ነገ ከነሱ በተሻለ ትልቅ ነገር ለዚች ሀገር ማበረከትና ለዚች ሀገር ለመኖር ነው እዚህ ያለሁትና የተሻለ ነገር ሰርቼ የተሻለ ነገር አድርጌ ለማለፍ ትልቅ መነሳሳት ትልቅ ተስፋ የሚፈጥሩብኝ ነው። እኔም ላይክ እዛ ደረጃ ለመገኘት የሚቻለኝ ሁሉ አደርጋለሁ ደግሞ መገኛለሁ። ኮሎኔል በዛብ ጴጥሮስና ሌሎች የሰማይ ዘቦችን ለማፍራት እየሰራ ስለመሆኑም አስተውቋል። አሁን ካለው የዓለም ቴክኖሎጂ ጋር በስልጣናው በዛ ደረጃ እየተጠበተ ያለበት ሁኔታ ነው እና ከዚህ በራ ትምርት ቤት አንጋፋ የሆኑ
እንግዲህ በተለያዩ አውደውጊያዎች ትልቅ ጀግንነት የፈጸሙ ጀግና አብራሪዎች የፈሩበት ትምርት ቤት ነው። ከዛ ውጪ ግን ይሄን ትምርት ቤት ለቀጣይ ከዚህ የበለጠ በቴክኖሎጂ የማስተማር ብቃቱን ከፍ አድርጎ ስልጣና በጥሩ ሁኔታ እንዲሰጥበት እና ቴክኖሎጂውን በተጠበቀ መልኩ ተማሪዎችን በማፍራት ብቁ የሆኑ አብራሪዎችን ለማፍራት ዝግጁ እንድናደርግ ለማድረግ ነው ጥረታችን። የኢትዮጵያ አየር ኃይል 88ኛ አመቱን በመጪው ቅዳሜ በደማቅ ሁኔታ ሲያከብር ከሚጠበቁ አበይት ዝግጅቶች አንዱ በኢትዮጵያ የመጀመሪያ የተባለለት የአየር ላይ ትርኢት አንዱ ነው። የተባበሩት አረብ ኤምሬቶች አየር ኃይል የሚሳተፍበት ይህ የአየር ትርኢት አዳዲስ የልምድ ልውውጥ ለማድረግ እንደሚያግዝ የበረራ ተማሪዎች ይናገራሉ። ተቋማችን ከሌላ ተቋም ጋር አንድ ላይ ሆኖ ትልቁን ኤርሾ የሚያሳዩበት ነው። ይሄን ኤርሾ ስናይ በእውነት ትልቅ ሞር ትልቅ ስሜት ውስጥ ሆነን ነው እየተመለከተን ያለ ነው። በጣም ደስ የሚል በዛም ትልቅ ተስፋ የሚጨርብንና እኛም እንችላለን ወደፊት የተሻለ ነገር እንሰራለን የሚሉን ነገር ውስጣችን ላይ ፈጥሯል። እኔ በግሌ ወደፊት የተሻለ ፓይለት ሆኜ አሁን እያየሁ ያለውን ነገር የተሻለ ነገር ማድረግ ለካ ይቻላል የሚሉን ነገር እቻላለን ውስጤ ላይ ያነጸ ኤርሾ እየተመለከተን ነው። እዚህ አይነት ኤርሾ ፎር ዘ ፈርስት ታይም ስታይ በጣም ነው ሳትስፋይ የምትሆነው። የሆነ የሚፈጥርብን ነገር አለ። ያ ነገር ደግሞ ለፓይለቱ ብቻ ሳይሆን ውጭ ያለው ሲቪሊያን ራሱ ያስደምማል። አየር ኃይላቸው በተሻለ ደረጃ ላይ የሚገኙ ሀገራት ከኢትዮጵያ አየር ኃይል ጋር በቅንጅት መስራታቸው የሚኖረው የእውቀትና የቴክኖሎጂ ሽግግርም ለተቋሙ ትልቅ አውንታ ያበርክቶ እንደሚኖረውም ተገልጿል። ከትራንስፖርት አውሮፕላን እስከ ማሰልጠኛ አውሮፕላኖች እና እስከ ፋይተር ጀት ድረስ የሚሳተፍበት ነው። ከዛ በኋላ ያው ወዳጅ ሀገሮች እኛ እንግዲህ ዓለም ላይ በኢንተርኔት በመጽሔት ምናነባቸው ምናያቸውን አውሮፕላኖች በአካል መጥተው አብረውን ከኛ ጋር የኤርሾው እየተሳተፉ ይገኛሉ። ለወደፊቱ ትልቅ ሞራልም መነሳሳትም ለተማሪዎቻችን ከፍተኛ ሞራል ነው የሚሰጠው። በእውቀትም ቴክኖሎጂ ሽግግርም ከነሱ በጣም ብዙ ምንማረው ነገር አለ። የኢትዮጵያ አየር ኃይል ከተባበሩት አረብ ኤምሬቶች አየር ኃይል ጋር በመጪው ቅዳሜ የሚያደርገው የአየር ትርኢት ጥቁር አንበሳ የሚል ስያሜም ተሰጥቶታል። ከሰሞኑ 88ኛ ዓመት የምስረታ የማጠቃለያ በዓሉን ለማክበር በዝግጅት ላይ የሚገኘው የኢትዮጵያ አየር ኃይል የኢትዮጵያ ሉዓላዊነት በማስከበር ረገድ ስሙ በጉልህ ይነሳል። ተቋሙ በትውልድ ቅብብሎች ሲገነባ የጀግንነት ተምሳሌት የሆኑ ኢትዮጵያን ይታወሳሉ። ሙሉ ግርማይ በዚህ ጉዳይ ላይ ተጨማሪ አለው። ዳራ 1928 ዓመተ ምህረት በአጼ ኃይለ ሥላሴ ዘመን የመጀመሪያው ኢትዮጵያዊ አየር ኃይል አዛዥ የተሾመበት ቀን ስለመሆኑ ይገለጻል። ሚሽካ ባቢቼቭ የተባሉት ኢትዮጵያዊ የመጀመሪያ አየር ኃይል አዛዥ በመሆንም በአጼ ኃይለ ሥላሴ ዘመን የተሾሙ ሰው ናቸው። ከ88 ዓመታት በላይ ያስቆጠረው አየር ኃይል በታሪኩ 17 የሚያሉ አዛዦች ተሾመውለት ተቋሙን መርተውታል። አየር ኃይሉ ከጅማሬው ጀምሮ ጀግና ህዝብ ሀገር ስለመሆኑ ማስመስከር የቻለም ስለመሆኑ ይገለጻል። ከትውልድ ወደ ትውልድ ሲሸጋገር የኖረ የአርነቱና ተጋድሎ ታሪክም የሚዘነጋ ነው። አየር ኃይሉ በኢትዮጵያ ሶማሊያ ጦርነት ወቅትም የጀግንነት ተምሳሌት የሆኑ የአየር ኃይል አብራሪዎች ጀብዱ የፈጸሙበት ወቅት ነው። 6 የሚሆኑ የአየር ኃይል አብራሪዎችም በአየር ላይ ውጊያ የሶማሊያ ተዋጊ አውሮፕላኖችን በመጣል ታሪክ የማይዘነጋው ጀግንነትን አሳይተዋል። ኢትዮጵያውያኑ የተዋጊ አውሮፕላን አብራሪዎች ከ25 በላይ የጠላት የጦር አውሮፕላኖችን በመደምሰስ ኢትዮጵያ ጦርነቱን በድል እንድትወጣም አድርገዋል። እንደ ጀነራል አማሃ ደስታ፣ ለገሰ ተፈራና ኮሎኔል በዛብህ ጴጥሮስ ያሉ ኢትዮጵያውያን የፈጸሙት ጀብዱም በጉልህ ይነሳል። አየር ኃይል ረጅም እድሜ ያለውና በሀገር ሉዓላዊነት አይተኬ ሚና ከተጫወቱት ብርቅዬ ተቋማት መካከል አንዱ መሆኑ ለማንም ግልጽ ነው። አየር ኃይሉ በኢትዮጵያ የፖለቲካ ስርዓቶችና ጫናዎች ሲያልፍም የኢትዮጵያን ሉዓላዊነት የማስከበር ግዴታውን ግን ሲወጣ ኖሯል። አየር ኃይሉ ከየትኛውም የፖለቲካ አስተሳሰብ ነጻና ገለልተኛ በማድረግ የኢትዮጵያ ሉዓላዊነት ዘብ እንዲሆን የማድረግ ስራም በቅርቡ ከተሰሩ ስራዎች መካከል ስለመሆኑ ይገለጻል። ሰራዊት ሀገር እንጂ ብሔር የለውም በሚል መሪ ቃል ሰራዊታችን ከየትኛውም የፖለቲካ ፓርቲ ወገንተኝነት፣ ከሰፈር ብሔርተኝነት እንዲሁም ከሃይማኖት ነፃ ሆኖ ሀገርን፣
حزبنا نجع من قسم بيتشا ما أكل بمدرج تلقون الديوتا كفتنيا يا استساسب لود بمامتات سرايتو نسألنا قللتنيا انديون تدرقوان يرايل إثيوبيا تفرانا تكبران دتنور بيازو ويتن مسارتم ريفورم سرا ما كانون مچالو مينسال بكوي سوائل مافرات يوجيا مسارت المات مغنباتنا زمنو يوجيا تتكوش متاتك يتكنا ونسراوش ناتشو يرايلو بالفوت زتنا متات أكري قدلن بمفتسامنا مسواتن نتن بمكفل أغر الوالاوي نتن بمستبك رقد مينو بغولي نسال بزيه تاريكي داتوس جاغنوچن يافرانا بتول دكو بلوشي تغن باتكو أمام ياريكو بزيم يا يرايل كانسي كبر يرايلو بتول دكو بلوشي تغن باتكو أم سلمهونو مزنگات اندالي لبتي تنسو يفيتا چنتاسا سدس يا يرايل كان ماتك عليا مي كبر بكتايا متاتوش إثيوبيا لمجمريا غزي يشومتشون إثيوبيا يا يرايل أزاج تاسابي بمادغم هداراي اندي كبر موسونو يتاوزا تمام کاشو چه اچن آهن دگمو آرسته زینا و چون بر دگمی نست او ساختم. یه ایتالیا یه رهایل سامانه سمتی عمت یه مصر تای مات تکالی آبالو لماک بر زگی جست اچن یاد رگمو نست او. یه آمارات کلی است لاله پوی سلام تری و تیتا ماندی هون دمیسرو یه بار در کتما مراروش کلیسون یه تباب روت من گستاد درجه تقلا لغو باه بگازا یه تکساقو من دید در رگوسانه اصل በሸካ ዞን በየአመቱ እሺ እሺ በሸካ ዞን በየአመቱ ከ33000 ቶን በላይ የማር ምርት ይመረታል በዚህ ውስጥ ደግሞ ከ20000 በላይ የሚሆኑ ማነብረክ ነው ገባ ገባ እሺ ተው ገድዩዋለሁ እሺ እንሂድ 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 ግንባሬ ነኝ ከሴ በእናት አሳበጠኝ ወይ ወይ ara bar lejoj ye bulbula agro industry park bemulu aqmu wede sira sigaba arso adderun ye gibat sisir bemefter tetekami indemiyarag tegelatsam be bulbula agro industry park balabtochin lemalmat yasayut fillagot አበረታች መሆኑን የኦሮሚያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ገልጿል። መሐመድ አልቃደር የኦሮሚያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ሰናይት መብሬ ጋር ቆይታ አድርጓል ተካትለን መለስ። የኦሮሚያ ኢንዱስትሪ ልማት ኮርፖሬሽን ዋና ስራ አስፈጻሚ ሰናይት መብሬ ለጥያቄዎቼ ምላሽ ለመስጠት ቃለኛ ስለሆነ አመሰግናለሁ። የከግረው ጊዜ ወዲህ የግብርና ግብዓቶችን ማቀነባበሪያዎች እየተገነቡ ወደ ስራም እየገቡ ያሉበት ሁኔታ
አለ። ከዚህ መካከል እንግዲህ አንደኛው የቡልቡላ ኢንዱስትሪ ፓርክ ነው። የአግሮ ኢንዱስትሪ ፓርክ ይጠቀሳል። ነው ቡልቡላ ኢንዱስትሪ ፓርክ አሁን ያለበት እንቅስቃሴ አሁን ያለበት ሂደት እንዴት ያለ ነው የሚለውን ያሳውለ። ቡልቡላ የተቀናጀ ግብርና ምርት ማቀነባበሪያ ፓርክ አሁን ግንባታው ሙሉ በሙሉ ተጠናቆ ምናልባትም ከአመት በፊትም ተጠናቋል። ብዙ ነገሮች ምናልባት ውስን የኢንፍራስትራክቸርስ ላይክ ውሃ መብራት ያሉ ይቀሩ ነበር ይሆንና በዚህ አመት እነዚህ ነገሮች አሟልቶ ኦልሞስት ለባለሀብቶች ሬዲ አድርጎ ያለ ፓርክ ነው። ላይ 30 ያህል የሀገር ውስጥ ባለሀብቶች ያሉት ከነዚህም ውስጥ የተለያየ ምርት ላይ የተሳተፉ ወይንም ፕሮፖዛላቸውን ያቀረቡ ብንል ይሻላል። በተለይም በብዛት ያው የምግብ ዘይትን ጨምሮ የእንስሳት መኖን ጨምሮ ከስንዴም ብዙ በአቅራቢያ የሚገኘው የስንዴ ምርት ስለሆነ ከዛ ጋር ያንን አቀነባብሮ ባሉ አድርጎ ፓስታ፣ መኮረኒ የመሳሰሉት ነገሮች የሚያመርቱ ወደ 13 አካባቢ የሚያክሉ የተለያየ የኢንዱስትሪ ፕሮዳክቶችን ኦሮ ውስጥ ለመስራት እንግዲህ ንድፈ ሀሳባቸውን ወይም ፕሮፖዛላቸውን ያስገቡ ባለሀብቶች አሉ። ቡልቡላ ኢንዱስትሪ ፓርክ ውስጥ ደው ምናልባት ባለሀብቶችን ኢንቨስተሮችን ለመሳብ የተከናወኑ ስራዎች ውጤታቸው እንዴት ያለ ነው? በተሻለ መጠን ያለውን በተለይ ፋሲሊቲ ምክንያቱም እኛ ኢንዱስትሪ ፓርክ ውጭ ካለው ኢንቨስትመንት የሚለየው አንዱ ኢንፍራስትራክቸር የሚለውን ወይም ዩቲሊቲስ የሚባለው ውሃ፣ መብራት፣ በተለይም ዌስት ወተር ትሪትመንት ፕላንት የግል ባለሀብት ብቻውን ገንብቶ የማይችለው ብዙ ኢንቨስትመንት በራሱ የሚፈልገው በጋራ እንዲጠቀሙ ማመቻቸት ነው። ስለዚህ እነዚህን ፋሲሊቲዎች በተሟላ መንገድ ይዞ እንደሚገኝ ማስተዋወቁ ነው። ስለዚህ ይህንን በማድረግ ረገድ ያለውን ኦፖርቹኒቲ በማስተዋወቅ ሰዎች ጋር ተደራሽ እንዲሆኑ በማድረግ ላይ እንገኛለን። የመጨረሻ እናድርገው እና በኢንዱስትሪ ፓርክ ውስጥ በሙሉ አቅሙ ስራዎችን አሁን እያከናወነ አይደለም እና እንደው ምንድን ነው ዋነኛ ምክንያቱ ወይም በዋናነት ወደ በሙሉ አቅሙ ስራዎችን ለመስራት ያልተቻለበት ምክንያት ምንድን ነው? ችግሮችን ለመፍታት ምን ስራዎች እየተከናወኑ ከመሰረተ ልማት ጋር ተያይዞ ያሉ ችግሮችን ሁሉም ሙሉ ለመቅሎ ለመቅረፍ እየተሰራ ነው። ብዙዎች ተቀርፈዋል። የውሃ እንኳን ብነግርም በሁለት በሶስት ኦፕሽን ነው እየሰራ ነው ያለው። ለምሳሌ ከ52 ኪሎ ሜትር ላይ የሚመጣው ውሃ አስተማማኝ እንኳን ባየው ሌላ ሶርስ እንዴት እናገኛለን? ለምሳሌ ግቢ ውስጥ ያለውን ውሃ ፍሎራይድ ኮንተንቱ ኒውትራላይዝ በማድረግ ሊሆን ይችላል። ሌላ በዛ አካባቢ ወደ ከተማ የሚሄዱትን መስመሮች ለመጠቀም ሊሆን ይችላል። ሰው እነዚህ አይነት ነገሮችን እያሰብ ነው። የመብራት ሽን አልሞስት ከሞላ ጎደል ቀርፈናል። አሁን ከመሰረተ ልማት ጋር ተያይዞ የሚነሳ ችግር የለም ማለት ነው። ከሼድ ግንባታ ጋር ተያይዞ ያለውን ነገር ያው በተቻለ መጠን ባህሪው ራሱ ኢንቴግሬትድ ኢንዱስትሪ ፓርኮች የራሱ የሆነ ችግር አለው። ተመሳሳይ ሼዶችን ሰርተን ሬዲ አድርገን መጠበቅ አንችልም። ያልኩት ነገር እንደተጠበቀ ሆኖ ፓርኩ ግን በራሱ እንደ ሳምፕል ሼድም ቢሆን የተወሰኑ ሼዶችን ሰርቶ በመስተማሩ ሬዲ አድርጎ እየጠበቀ ያለበት ሁኔታ ነው ያለው። ለቃለ መጠይቁም ለነበረን ቆይታ አመሰግናለሁ። ተመልካቾቻችን እዚህ ጉዳይ ላይ እንቆይና የግብርና ምርቶች ማቀነባበሪያ ኢንዱስትሪ ፓርኮችን የተመለከተ ተጨማሪ መረጃዎችን እናደርሳችሁ። እንግዲህ ስለ ኢንዱስትሪ ፓርኮች ሲነሳ ብዙዎች አእምሮ ላይ ቀድሞ የሚመጡት በተለይ ኢትዮጵያ ውስጥ ከጨርቃጨርቅና እንዲሁም ደግሞ ተያያዥ ዘርፎች ጋር ያሉ የኢንዱስትሪ ፓርኮች ናቸው። ነገር ግን የግብርና ምርት ማቀነባበሪያ ኢንዱስትሪ ፓርኮችም አራት አሉ በኢትዮጵያ ውስጥ፤ ቡልቡላ፣ ቡሬ፣ ይርጋለምና በአከር በተለያዩ እንግዲህ በእነዚህ በአራት የሀገራችን ክፍሎች ውስጥ ይገኛሉ ማለት ነው እነዚህ የግብርና ምርት ማቀነባበሪያዎች። እነዚህ የግብርና ምርት ማቀነባበሪያ ኢንዱስትሪ ፓርኮች በቅድሚያ አላማቸው የነበረው ወይም ደግሞ ሲመሰረቱ ታሳቢ ተደርገው የተነሳው 400,000 የስራ እድል ይፈጥራሉ ተብሎ ነበር። ይሄ ማለት ሙሉ በሙሉ ወደ ስራ ሲገቡ ለ400,000 ያክል ዜጎች የስራ እድል ይፈጥራሉ ተብሎ ነበር። እንዲሁም ደግሞ 1,000,000 አርሶ አደሮችን ወይም ከ1,000,000 አርሶ አደሮች ጋር የምርት ትስስርን ይፈጥራሉ ተብሎ ነበረ ተጠብቆ የነበረው። 1,000,000 አርሶ አደሮች ማለት እንግዲህ ቁጥራቸው 1,000,000 ይሁን እንጂ በእነሱ ስር ያሉ ቤተሰቦቻቸውን ጨምሮ ተጠቃሚ ማድረግ የሚችሉ ናቸው ማለት ነው። ሌላው ደግሞ 16 የግብርና ምርቶችን እንዲሁ ማቀነባበር ይችላሉ ተብሎ ተጠብቆ የነበሩ የኢንዱስትሪ ፓርኮች ናቸው። ማርን ማንሳት እንችላለን፣ ቡናን ማንሳት እንችላለን፣ ሌሎችም የግብርና ምርቶች አሉ። በ2013 ዓመተ ምህረት የተመረቁትን የይርጋለምና ቡሬን እንኳን ብንመለከት 14915 የስራ እድልን መፍጠር ችለዋል። እንዲሁም ደግሞ $39 ሚሊዮን ገቢ ማስገኘት መቻላቸውን እንመለከታለን። እንግዲህ
ይሄኛው ሙሉ በሙሉ አቅማቸው ውስጥ ባለመግባታቸው ምክንያት እየተገኘ ውጤት ነው። እነዚህ ኢንዱስትሪ ፓርኮች ያሉባቸው ተግዳሮቶች ምንድነው የሚለውን ስንመለከት ደግሞ የኤሌክትሪክ ኃይል አቅርቦት ችግር አለባቸው። የውጭ ምንዛሬ እጥረትም እንዲሁ በተደጋጋሚ የሚያጋጥማቸውና በተለያዩ ጊዜያት የሚያነሱት ችግር ነው። የግንባታ ግብዓቶች ውድነትም ሌላኛው ችግር ሆኖ ይነሳል። ሌላኛው ደግሞ የመሰረተ ልማት አለመጠናቀቅ ነው። እነዚህ አራት መሰረታዊ ተብሎ የተጠቀሱ ችግሮች በዋነኛነት በሙሉ አቅማቸው እንዳይሰሩ ምክንያት ሆኗቸዋል ማለት ነው። ይህንን መቅረፍ ተችሎ በሙሉ አቅማቸው ወደ ስራ መግባት ከቻሉ ቀደም ብለን እንግዲህ አርሶ አደሮችን አንስተናል፣ እንዲሁም ደግሞ ተጠቃሚ የሚያደርጓቸውን የሰው ኃይሎችንም ጭምር አንስተናል። በዚህ ደረጃ ተጠቃሚ ማድረግ የሚችሉ የኢንዱስትሪ ፓርኮች መሆናቸውን መረዳት እንችላለን ማለት ነው። ኢቲቪ አራት ማዕዘን ይቀጥላል። አብራችሁ እንድትቆዩ በድጋሚ በአክብሮት ነው የምንጋብዘው። ኢትዮጵያ በተለያዩ አካባቢዎች እየተፈጠሩ ባሉ የሰላም መደፍረሶች በእጅጉ እየተፈተነች ትገኛለች። ለመሆኑ ሰላምን የሚሹ ሁሉ ምን እየሰሩ ይገኛሉ? መንግስትስ ሰላም የደፈረሰባቸውን አካባቢዎች ከማረጋጋት አኳያ ምን እየሰራ ይገኛል? ኢቲቪ በታህሳስ ወር ትኩረት ከሚያደርግባቸው ዘገባዎች መካከል አንዱ ነው። ይጠብቁ። ኢትዮጵያውያን በተለያዩ ሀገራዊ ጉዳዮች ላይ እንዲመካከሩ የተቋቋመው ሀገራዊ የምክክር ኮሚሽን የተለያዩ ሂደቶችን እያለፈ ይገኛል። ኢትዮጵያውያን ይህንን ታሪካዊ አጋጣሚ ተጠቅመው ወደ ሀገራዊ መግባባት እንደሚያመሩም ነው የሚጠበቀው። ለመሆኑ የሀገራዊ ምክክር ኮሚሽኑ ይህንን ሁሉ ለማድረግ ምን ምን ስራዎችን እያከናወነ ነው? የኢትዮጵያ ቴሌቪዥን ይህኛውን ጉዳይ በታህሳስ ወር ከሚመለከታቸው ዘገባዎች መካከል በትኩረት ይዳስሰዋል። ከሰሞኑ ይጠብቁ። ከመስከረም እስከ ጥር ያሉ ወራቶች በኢትዮጵያ የቱሪዝም ፍሰቱ በእጅጉን የሚጨምርባቸው ጊዜያቶች ናቸው። በተለይም ደግሞ በታህሳስ የሚከበረው የገና በዓል ከተቀረው ዓለም ጋር የአከባበር ስነ ስርዓቱ የተለየ በመሆኑ የበርካታ ቱሪስቶችን ቀልብ የሚስብ ነው። እነዚህ ቱሪስቶች መዳረሻቸው የተገደበ እንዳይሆን ደግሞ ወቅቱን ያማከለ የቱሪዝም መሰረተ ልማት ግንባታ፣ የገበታ ለሀገርና ለትውልድ ፕሮጀክቶች ትኩረቶች ናቸው። ይህ ደግሞ ለቱሪዝም ዘርፉ የሚኖረው ሚናና ሌሎች ጉዳዮች የኢቲቪ የታህሳስ ወር ዋና አጀንዳዎች ናቸው። ይጠብቁን። የመኸር የሰብል አሰባሰብ ስራ የሁሉንም ርብርብ በሚጠይቅ መንገድ እየተካሄደ ነው። በመኸር ምርት ለማግኘት ከታቀደው አንጻር ምን ያህል ተሳካ የሚለውንና የቀጣይ የግብርና ስራዎች የሆኑትን የመስኖ ልማት፣ የማዳበሪያና ምርጥ ዘር ስርጭት እንዲሁም የመሬት ዝግጅት በታህሳስ ወር ዘገባችን ልዩ ትኩረት የምንሰጠው ይሆናል። በኢቲቪ ዜና ይጠብቁን። ካደስትራል ስራ ተግባራዊ በመሆኑ ከመሬት ጋር ተያይዘው የሚነሱ ችግሮችን እየተቀረፉና ውጤቶች እየተመዘገቡ እንደሆነ የኦሮሚያ ክልል መሬት ቢሮ አስታወቀም። በኦሮሚያ ክልል በ23 ከተሞች ካደስትራል ስራ ተግባራዊ እየተደረገ መሆኑን የክልሉ የመሬት ቢሮ ጠቁሟል። አሊ ደደፈው ተጨማሪ አለው። መሬት ለኢኮኖሚው ያለውን ፋይዳ በመረዳት በአግባቡ ጥቅም ላይ መዋል እንደሚገባ የዘርፉ ባለሙያዎች ያስረዳሉ። እንደ ሀገር መሬት በአግባቡ ዘርፍ ብዙ ጥቅም ላይ ለማዋል የካዲስትራል ስራ ተግባራዊ መደረጉ የሚታወስ ነው። በኦሮሚያ ክልል 23 ከተሞች የካዲስትራል ስራ ተግባራዊ እየተደረገ የሚገኝ ሲሆን ውጤቱ እየተገኘበት ስለመሆኑ ይገለጻል። በቢሾፍቱ ከተማ የካዲስትራል ስራ ተግባራዊ በመደረጉ ከመሬት ጋር የሚያያዙ ችግሮች እየቀነሱ መምጣታቸውን ነዋሪዎቹ ይናገራሉ። እኔ አሁን የተጠቀምኩበት ነገር አለ። ትርፍ መሬት ነበር፣ እሱን አካተውልኛል። አሪፍ ነገር ነው ብዬ አስባለሁ። የእኛ ህብረተሰብ የራሱን መፍትሄ ያገኛል ማለት ነው። መጀመሪያ ይሄ አሁን ካርታ የለውም። ካርታ ስለሌለው ካርታ አገኘ ማለት አንድ ለዚህ ህብረተሰብ ብዙ ፋይዳቸው አሉ። አንደኛ ሴኩሪቲ ላይ በጣም ጥሩ ነገር ነው። ለምሳሌ ይሄ ቤት አሁን ባንክ መበደር አይችሉም። መፍትሄ ካገኙ ባንክ መበደር ይችላሉ። ከዛ እኛ ወደ ምን እናስገባለን፣ የካዴስትራል ግንባታ እናደርጋለን ማለት ነው። የካዴስትራል ትግበራ ውጤታማነት የመሬት አያያዙን በማዘመኑ ሊከሰቱ የሚችሉትን ሌብነትንና ብልሹ አሰራርን ማስቀረቱም ተገልጿል። የመሬት ማስተዳደር ስርዓት በትክክለኛ ደረጃ ማመራት ከቻለ የተለያዩ ጥቅሞች አሉት። አንደኛ መሬትን በአግባቡ ማምራትና ማስተዳደር ይቻላል። ሁለተኛ ከመሬት የሚጠበቀው ትልቁ ያለን ትልቁ ሀብት ስለሆነ ይህን ትልቁ ሀብት ለልማት የሚውል ገቢ ለማሰባሰብ ትልቅ ድርሻ አለው። ከዛም ባለፈ በመሬት ውስጥ የሚታሙ ህገወጥነትን ለማከላከል ትልቅ ፋይዳ አለው። በክልሉ ካዴስትራል ተግባራዊ በሆነባቸው 23 ከተሞች የመሬት አያያዝ በማሳደግ ለውጥ ለማምጣት እየተሰራ ስለመሆኑ በኦሮሚያ ክልል የመሬት ቢሮ ምክትልና የካዴስትራል ማናጅመንት የሆኑት ፍቃዱ ሽፈራው ገልጸዋል። የካዳስተር ስራ ያለበት ደረጃ መላ ኦሮሚያ ውስጥ እንቅስቃሴ አድርገናል፣ በገጠርም በከተማም። ነገር ግን ለክልል ተጠሪ የሆኑት 23 ከተሞች ደግሞ በስፔሻል ኬዝ
ከተማ ላይ ያሉ መሬቶች ተመስግቦ መታወቅ መቻል አለባቸው ብለን ፕላን አውጥተን በትኩረት እየሰራን ነው ያለነው። ይሄ 23ቱ ከተሞች ራሳቸው ስትራክቸራል ፕላን ያላቸው ራሳቸው የከተማ ምክር ቤት ያላቸውና የውስጥ ገቢ ያላቸው ናቸው። ይሄ እንግዲህ መሬቱ አቢዩዝ እንዳይደረግ ከዚህ በፊት በሌጋል ሴትልመንት የተያዙ ቦታዎችን ፕላኑን ኢምፕሊመንት በማድረግ ፕላኑን ኢምፕሊመንት ለማድረግ ደግሞ በሎካል ዴቨሎፕመንት ፕላን ሊዲፒ በማሰራት ይሄ ሌጋል ያደረግን ሌጋል የተደረጉ ደግሞ ወደ ካዳስተር እየገቡ ያሉበት አግባብ አለ። የኦሮሚያ ክልል የካዳስትራል ስራን ማተግበር ከጀመረ 3 አመታትን ማስቆጠሩን ከክልሉ መሬት ቢሮ ያገኘነው መረጃ ያመለክታል። የአሶሳ ግብርና ምርምር ማዕከል ባደረገላቸው ገዛ ምርታማነታቸው የጨመረ መምጣቱን በአሶሳ ዞን ባምቢሲ ወረዳ አርሶ አደሮች ገለጹ። ማዕከሉ በተፋሰስ ልማት በምርጥ ዘር ብዜትና በተፈጥሮ ማዳበሪያ አርሶ አደሩ ተጠቃሚ እንዲሆን እየሰራ መሆኑን አስታውቋል። ዝርዝሩን ጀማል አህመድ እንደሚከተል ያቀርባል። በአሶሳ ዞን የባምባሲ ወረዳ አርሶ አደሮች ምርታማነታቸውን ለማሻሻል ያደረጉት ጥረት ተስፋ ሰጪ ውጤት እያሳየ ይገኛል። አርሶ አደሮቹ በአሶሳ ግብርና ምርምር ማዕከል የቴክኖሎጂ ድጋፍ በማግኘት የተራቆቱ አካባቢዎችን በማልማት ውጤታማ መሆናቸውን ይናገራሉ። በዚህ ኩታ ገጠም የገባ ሁሉ ያው በቃ ቆንጆ ውጤት ነው እያገኛለሁ፣ እየተጠቀመ ነው ያለ። በደንብ ውጤት እያገኘን ለራሳችን ሆኖ ለገበያም እየተረፍን ያለን፣ በጣም ጥሩ ኑሮ እየኖርን ያለን ነው ማለት ነው። የተራቆጠ መሬት ነበር። ዛሬ 3 አመት ይህ ቦታ ተቀይሯል። ይህን ድርጅት ከያዘ ይህን ቦታ ተቀይሯል ለማለት ይችላሉ። በአሶሳ ግብርና ምርምር ማዕከል ተመራማሪና የካልም ፕሮጀክት አስተባባሪ አቶ በቀለ አንበሳ ማዕከሉ የተፋሰስ ልማት ስራን በማጠናከር የተሻለ ውጤት እንዲገኝ እየሰራ ነው ብለዋል። አርሶ አደሩ የተፋሰሱን ስራ ተፈጥሮ ሀብቱን እየጠበቀ አካባቢውን እየጠበቀ በዚህ ቴክኖሎጂውን ስናስተዋወቅ የኖራ ቴክኖሎጂን ስናስተዋወቅ የተፈጥሮ መዳበሪያን ስናስተዋወቅ ተስፋ የሚሰጡ መሬት ላይ የሚታዩ ብዙ ነገሮች አሉ። የማዕከሉ ዋና ዳይሬክተር አቶ ተስፋው መልካሙ አርሶ አደሩ ሁሉን አቀፍ ተጠቃሚ እንዲሆን እየተሰራ መሆኑን ገልጸዋል። ተፋሰስን መሰረት ያደረገ የግብርና ምርምርና እንደዚሁ ደግሞ ግብርናውን ሊያሻሽል የሚችል የዲቨሎፕመንት ወይም የግብርና ስራዎችን በመስራት ነው እየተንቀሳቀስን ያለ ነው። በእንስሳትና መኖ የመኖ ስራ እንደዚሁ ደግሞ ንብ በማርባት ተጠቃሚ እንዲሆኑ የተሞከሩ ስራዎች አሉ። በክልሉ ግብርና ቢሮ የሰብል ልማት ዳይሬክተር አቶ ፍቅሩ አቡን ማዕከሉ ከክልሉ ግብርና ቢሮ ጋር በመቀናጀት ውጤታማ ስራ እየሰራ መሆኑን ገልጸዋል። ግብርና ምርምር በርካታ ስራዎች ከኛ ጋር አብሮ እየሰራ ነው። በሁሉም እርሻ ዘርፍ፣ በእንስሳ ዘርፉ፣ በተፈጥሮ ሀብት ዘርፉ። ስለዚህ እንግዲህ ግብርና ቢሮ መንግስት አሁን ከጣለው ስትራቴጂ አንጻር በኩታ ገጠም እርሻ፣ በአፈር ለምነት ማሻሻ፣ በሁሉም ቴክኖሎጂዎች አብረን እየሰራን ነውና ለዚህ እንደ ተቋም ምስጋና አለን። ማዕከሉ የጀመራቸው ቴክኖሎጂን የማላመድ ስራዎች ተጠናክረው እንዲቀጥሉም ጥሪ ቀርቧል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ። በስልጤ ዞን ምስራቅ ስልጤ ወረዳ በሙዝ ልማት የተሰማሩ ወጣቶች ገቢ ማግኘት መጀመራቸውን ገለጹ። በወረዳው ከሙዝ ጋር በተያያዘ ለበርካቶች የስራ እድል እንደተፈጠረም ተገልጿል። መሐመድ ራመቶ ተጨማሪ አለው። በስልጤ ዞን ምስራቅ ስልጤ ወረዳ በሚገኘው የስልጤ አባያ ወይም ጡፋ ሐይቅ ዙሪያ ከአንድ ዓመት በፊት የባህር ዛፍ ተክል በስፋት የሚገኝበት ነበር። የአካባቢው ነዋሪዎች በዚያን ጊዜ እምብዛም ተጠቃሚ እንዳልነበሩ ያስረዳሉ። ባህር ዛፊ ሀደም ያሽ ጊዘናር ባህር ዛፉ ምንም የጠቀመን ነገር አልነበረም። ከአስር ዓመታት በላይ ጊዜ የወሰደ ነው። ለማናችንም ይሄ ነው የሚባል ገቢ ሳያስገኝ ቆይቷል። በዚያ ላይ መሬታችንን አድርቆብን ሌላ ተክል ማልማት እንዳንችል አድርጎናል። በሀገራዊ ለውጡ በመጣው አዲስ እይታ ጸጋን መፈለግና መጠቀም በሚል እሳቤ ባህር ዛፍ በሙዝ እንዲተካ ተደረገ። አንድ ባህር ዛፍ ላይ በሰባት ዓመት የሚያገኘውን ጥቅምና ሙዝ ቢተክል በአንድ ዓመትና በሁለት ዓመት የሚያገኘውን ጥቅም አሰላንለት አስልተን ስልጠና ሰጠን። ከ1 ሚሊዮን በላይ ብር በማውጣት 80,000 የሙዝ ችግኝን የሰጠን። ወጣት አርሶ አደሮቹ በተፈጠረው እድል ገና በአንድ ዓመቱ ተጠቃሚ መሆን መጀመራቸውን ይገልጻሉ። ሙዙን የተከልነው ትንሽ ጊዜ ነው፣ ዓመት ነው። በዓመቱ አሁን እኛ ገቢ ሙዙን ከተከልነው በኋላ ገቢ እያገኘን ነው። እኔ በራሴ ውሃ አጥጥቼ ምናምን ጄኔተር ምናምን አድርጌ 5200 ችግኝ አወጣ ሙዙ።
ይሄ 5200 ቺግኝ እኛ አውጥቼ ሸጣውት ሲል ሸጣው በ20 ብር 104000 ብር አግኝቻለሁ። ሙዝ ቀበሪን በሙዚን ገደ ሙዝ ተክለናል። በሙዙ መሃል ደግሞ ጎመንና ሌሎች የጓራ ተክልቶችን እንዲሁም የእንሳት መኖ ያበቀልን ተጠቃሚ ሆነናል። ለእንሳት መኖ ከዚሁ እየተጠቀምን ነው። ገና ሙዙ ሳይደርስ ከስሩ ሌላ የሙዝ ቺግኝ ያበቀለ እሱን ነቅለን ለሌሎች በመሸጥ ገቢ ማግኘት ይችላል። እኔ በግሌ 80000 ብር ቺግኝ ሽጫለሁ። አሁን ደግሞ ሙዙም እየደረሰ ስለሆነ ለገበያ አቀርበን ከፍተኛ ገቢ እንደምናገኝ ተስፋ እናደርጋለን። ባርዛፍን በሙዝ በመተካቱ ስራ ያካቢው ስነ ምህዳር እንደተቀየረም የቀበሌው ግብርና ባለሙያ ያስረዳል። ለኢኮ ግሪኑም አፈሩ የተቀየረ ነው። የታከመ አፈር ነው ይሄ። ከዛ በፊት ግን ያው አሁን ባርዛፉ አንደኛ ባርዛፉ እንትን ያው አሊሎ አሲድ የሚባል ነገር አለ። አፈሩን ለምነት በጣም ይጎዳል። ለምርታማነታችንም በጣም አሪፍ ነው። እንደገና ደግሞ ሀይቁም ደግሞ በደለል እንዳይጠፋ ያው እንትን ያደረገ ነው። በስልጤ ዞን ምስራቅ ስልጤ ወረዳ በሙዝ ልማት በርካቶች ስራ እንደተፈጠረላቸውና ተጠቃሚ መሆን መጀመራቸውንም የወረዳው ዋና አስተዳዳሪ ሳሊ ሀሰን ገልጸዋል። አሁን የሙዝ ሰከር በመሸጥ ለሌሎቹ እነዛ ወጣቶች ከአምስት ሚሊዮን በላይ ገቢ አግኝተዋል። አሁን ይሄ ጉዳይ መስፋት አለበት የሚል አቅጣጫ ያዝንና አምስት ቀበሌዎች ላይ አስፍተናል። አሁን የሙዝ ሽፋናችን 165 ሄክታር ደርሷል። በዚህ የተደራጁ 630 ወጣቶች አሉ። በወጣቶች ብቻ የተሰጠ አሁን የሙዝ ሽያጭ ደግሞ የጀመሩ አሉ። ባለፈው እስከ 7-8 መኪና ጭነዋል አንድ ማህበር። በምስራቅ ስልጤ ወረዳ የአዲስ እይታ ውጤት የሆነውን የሙዝና ሌሎች የልማት ስራዎች ለማስፋት እየተሰራ መሆኑም ተገልጿል። ተመልካቾቻችን አሁን ደግሞ ከደቂቃዎች በፊት ወደ አስተዋወቅናችሁና ባልደረባችን አስካለ ተስፋዬ በደቡብ ኦሞ ዞን በናጸማይ ቀይ አፈር ገበያ ማህበረሰቡ የሚያዘጋጃቸውን የቅርጻ ቅርጽ ስራዎችና ባሪ ዞን ባኮ ዳውላ ወረዳ ኩሪ ቀበሌ ታዋቂ የሆነውን ባህላዊ ጨዋታ በተመለከተ ያዘጋጀችውን ተንቀሳቃሽ ምስል ተካትለን እንመለስ። Thank you.